ጦጣና ኤሊ። ከዕለታት አንድ ቀን አረንጓዴ በሆነና በዛፎች በተከበበች ዱር ውስጥ የምትኖር ሚኪ የምትባል ትንሽ ጦጣ ነበረች። ሚኪ በጣም ፈጣንና ቀልጣፋ ስለሆነች ሁል ጊዜ ከዛፍ ወደ ዛፍ መዝለል፣ መዋኘትና መሳቅ በጣም ትወዳለች። ከሁሉም ነገር ሚኪ ወንዝ ዳር ካለው የማንጎ ዛፍ ላይ መቀመጥ ያስደስታታል። አንድ ፀሐያማ ጠዋት ሚኪ አንድ እንግዳ ነገር ተመለከተች። አንዲት ኤሊ በወንዝ ዳርቻ ባሉ ድንጋዮች መካከል ተጣብቃ አየች። ኤሊዋም የፈራችና የደከመች ትመስል ነበረ። ሚኪ እየሮጠች ወደ ኤሊዋ ሄደችና አትጨነቂ፣ እኔ እረዳሻለሁ አለቻትና ድንጋዮቹን በእጆቿ እየገፋች ኤሊዋን ከድንጋዮቹ መካከል እንድትወጣ አደረገቻት። ኤሊም እኔ ቱቱ እባላለሁ፣ ስለረዳሽኝ አመሰግንሻለሁ አለቻት። ሚኪም ስላወኩሽ ደስ ብሎኛል ቱቱ፣ እኔ ደግሞ ሚኪ ይባላለሁ፣ ጓደኛዬ መሆን ትፈልጊያለሽ ብላ ጠየቀቻት። ቱቱም አዎ ጓደኛሽ መሆን እፈልጋለሁ በማለት መለሰችላት። ጓደኛሞችም ሆኑ። ሚኪና ቱቱ ከማንጎ ዛፍ ስር ይጫወታሉ፣ ማንጎም አብረው ይመገባሉ። በሌሊት ሰዓት ደግሞ ከዋክብትን ሰማይ ላይ ይመለከታሉ። ቱቱና ሚኪ በጣም የተለያዩ ቢሆኑ ሁሉ ጊዜ አንዳቸውን ይረዳሉ። አንድ ቀን ሚኪ ዛፍ ላይ በጣም ከፍ ብላ ወጣችና መውረድ አቃታት። ጭራዋም አንድ እንጨት መሃል ተጣብቆ መላቀቅ አልቻለም እና ዛፉ ላይ ሆና ማልቀስ ጀመረች። ቱቱ ድምጿን ሰማችና ቀስ ብላ በጥንቃቄ ወደ ዛፉ ወጣች። ነገር ግን ቱቱ ዘግይታ ቢሆን ደረሰችላት። ሚኪ ልታግዢ መጣሽ አለቻት። ቱቱ አዎ ልክ እንዳንቺ ከድንጋይ መሃል እንዳወጣሽኝ እኔም አግዝሻለሁ አለቻትና ጭራዋን ከተጠመጠመው ዛፍ ላይ ቀስ እያለች አስለቀቀችላት። ሚኪም ቱቱን በደስታ አቀፈቻትና አመሰገነቻት። ከዛን ቀን ጀምሮ ሚኪና ቱቱ ተለያይተው አያውቁም። በጫካ ውስጥ ያሉ እንስሳት የቱቱንና የሚኪን ጓደኝነት ያደንቃሉ። ሁል ጊዜ ማታ ማታ ቱቱና ሚኪ ከማንጎ ዛፍ ስር እየተሳሳቁ ይጫወታሉ። ፍቅር ስለ ቀልጣፋነትና ስለ ቀርፋፋነት ሳይሆን ከልብ ሲሆን መሆኑን ተረድተው በጓደኝነት አብረው መኖር ቀጠሉ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃሁ ልጆችዬ። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።